በደብረ ብርሃን ከተማ በቆዳና ሌጦ ዘርፍ ያለውን የመዋለንዋ ፍሰት ለማሳደግ በትኩረት እንደሚሰራ የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ገለጸ በቆዳ ውጤቶች ዘርፍ በግንባታ ሂደት ላይ ሶስት ፋብሪካዎች መኖራቸውን የገለጸው መምሪያው በዚህ አመት ተጨማሪ አምስት ፕሮጀክቶችን ለመቀበል ማቀዱንም አስታውቋል ወንዲፍራ ዘውዴ ዝርዝራለሁ መዋለንዋይ የመሳብ አቅሟ እያደገ የመጣው ደብረ ብርሃን ከተማ አሁን ላይ የበርካታ ኢንዱስትሪዎች መገኛ ለመሆን በቅታለች ሆኖም የኢንዱስትሪዎች የማምረት የዘርፉ ስምሪት ፍታይነትን ማስጠበቅም ይጠይቃል። የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ብርሃን ገብረ ህይወት በተለይም በቆዳና ሌጦ ዘርፍ የአካባቢውን ጥሬቃ እስ ጨምሮ ማምረት የሚችሉ ባለሀብቶችን ለመሳብ ጥረት እየተደረገ ነው ብለዋል መሰረታዊ ዘርፍ በጣም ከምንፈልገው በላይ ከ መቶ ምናም ፕሮጀክቶች በላይ ያሉን ኬሚካልና ኮንስትራክሽን ኦልሞስት ከ150 ፕሮጀክቶች በላይ ያሉን በቴክስታይል እና ጋርመንት ከ160 በላይ ያሉን በቆዳና ቆዳ ውጤቶች ላይ ግን ሶስት ብቻ ናቸው በሂደት ላይ ነው ያሉት ማለት ነው ስለዚህ አሁን እዚህ አካባቢ የሚመጡ ባለሀብቶች ሁሉንም ዘርፎች ያካተተ መሆን መቻል አለበት የሳሳብን ኢንዱስትሪ ብለን ስና ቆዳ ዘርፉ ላይ ነው ስለዚህ ከቆዳ ታርጌት አርገን ፕሮሞት አድርገን ማምጣት መቻል አለብን የውጭ ባለሀብቶችም በዚህ ዘርፍ ላይ የሚሰማሩ የሀገር ውስጥ ባለሀብቶችም በዚህ ዘርፍ ላይ ሊሰማሩ የሚችሉ ቢያንስ አምስት ባለሀብቶች መመልመል መቻል አለብን ብለን መሬት ከአስር ሄክታር መሬት በላይ አዘጋጅተን አስቀምጠናል ከተማ አስተዳደሩ አምራች ኢንዱስትሪዎች ተወዳዳሪ አዋጭና የውጭ ምንዛሪ በሚያስገኙ ዘርፎች ባለሀብቶች ተሳትፎ እንዲያደርጉ ይፈለጋለም ብለዋል አቶ ብርሃን በቆዳና ሌጦ ምርት ላይ አምራች ኢንዱስትሪዎች ከክህሎትና ከቴክኖሎጂ አቅርቦት ጋር በተያያዘ ችግር እንዳይገጥማቸው በቅርቡ ካሉ የከፍተኛ ትምህርት ተቋማት ጋር በቅርበት እንደሚሰራም አቶ ብርሃን ተናግረዋል ቆዳ ምርቶች በዋናነት በጣም ብዙ የተሰራበት አይደለም እንደ ከተማ ጫማ የቆዳ ጫማ ውጤቶች የሌዘር ጃኬቶች የቦርሳ ቀበቶች እነዚህ አሉ እነዚህ ትንሽ ይመስላሉ ግን በገበያ በዋጋ ስናያቸው በጣም ትልቅ ነው ስለዚህ ይህንን ሊተኩ የሚችል ምርት እዚህ አካባቢ ከማምረት አኳያ ከቀጣይ አኳያ መሬት ለይተን ባለሀብቶች ፕሮሞት አድርገን አሁን ብቻ ወደ ግንባታ ላይ የገቡ ወደ ሶስት ባለሀብቶች አሉ በዚህ ዘርፍ ማለት ነው ስለዚህ ቀጣይ ምርት ሲጀምሩ በዚህ አካባቢ ያለውን ብቻ ሳይሆን በሁሉም በጎረቤት አካባቢዎችን ያሉትን የምርት ፍላጎት ሊያሟሉ የሚችሉበት እድል ይኖራል ብዬ አስባለሁ ጤናማ የኢንዱስትሪዎች ምርታማነት እንዲኖርም ፋብሪካዎችም በኩታ ገጠም በመለየት እንደ የባህርያቸው በአንድ ስፍራ ቦታ አዘጋጅቶ ወደ ስራ የማስገባት እንቅስቃሴው አሁን ላይ ትኩረት ተሰጥቶታልም ብለዋል ቆዳ ዘርፎች እና ቴክስታይል ዘርፍ ለብቻው ማድረግ መቻል አለበት ምክንያቱም ከኢንቫይሮንመንት አንጻር ማህበረሰቡን ከመጉዳት አንጻር አብሮ መሄድ አይደለም በዚህ ዘርፍ የሚመጡ ባለሀብቶችን ለብቻው ማህበረሰቡ ሊረብሽ የማይችል ጎኖ ያለውን ኢንዱስትሪ ሊረብሽ በማይችል መንገድ ራሱን የቻለ ክላስተር አዘጋጅተንለት ወደዛ እንዲመጡ ነው የምናደረገው ራሱን የቻለ ትሪትመንት ፕላንት ገንብተው ወደ ስራ እንዲገቡ የሚያማክሩ ኤክስቴንሽን የሚሰጡ ባለሙያዎች ስላሉ በዚህ መንገድ ክላስተር አካለን ዝግጅ የሆኑበት ሁኔታዎች አሉ